ሰላም ውድ ተማሪዎችና የቻናሌ ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት እገባለሁ። የዛሬው ትምህርታችን በአዲሱ ስርዓተ ትምህርት የተዘጋጀው የ12ኛ ክፍል የጂኦግራፊ ትምህርት ክፍል 3 ይሆናል። እስከ መጨረሻው ከኔ ጋር ቆዩ። በዛሬው ክፍል 3 የምንዳስሰው ከገጽ 11 እስከ 14 ያለውን የትምህርት ክፍል ይሆናል ማለት ነው። እንግዲህ ዩኒት 1 እንዳጠቃላይ ርዕሱ የሚነግረን ሜጀር ጂኦሎጂካል ፕሮሰስ አሶሲኤትድ ዊዝ ፕሌት ቴክቶኒክ የሚል ነው አጠቃላይ ርዕሱ ማለት ነው። በዛሬው ትምህርት ግን የምናየው ሜጀር ጂኦሎጂካል ፕሮሰስ የሚለውን ነው። ኪ ተርሞች ፎልዲንግ፣ ፎልቲንግ፣ አንቲክላይን፣ ሲንክላይን፣ ቬንት፣ ፊዠር፣ ክሬተር ኤንድ ሱናሚ የሚሉትን ሀሳቦች እንደ ቁልፍ ቃላት ልትወስዱልኝ እፈልጋለሁ። ፎልዲንግ ስንል ማለት ነው ፎልቲንግ፣ አንቲክላይን፣ ሲንክላይን፣ ቬንት፣ ፊዠርስ፣ ክሬተርስ ኤንድ ሱናሚ የሚሉትን በትምህርታችን ውስጥ የምናገኛቸው ቁልፍ ቃላቶች ይሆናሉ ማለት ነው። እንግዲህ እናንተ በዋናነት መረዳት ያለባችሁ ከዚህ ትምህርት በኋላ በዛሬው ትምህርታችን ዲስታንጉሽ ቢትዊን ኢንዶጄኒክ ኤንድ ኤግዞጄኒክ ፎርስ ኦፍ ዘ ኤርዝ በኢንዶጄኒክ ወይም በኢንተርናል እና በኤክስተርናል ፎርስ መካከል ያለው ልዩነት ማወቅ፣ ሁለት ኤክስፕሌን ፕሮሰስ ላይክ ፎልዲንግ፣ ፎልቲንግ ዘር ኢፌክት ኦን ኤርዝ የፎልዲንግ እና የፎልቲንግ ልዩነትን ማወቅ፣ ሶስት ድሮ ኤ ማፕ ሎኬት ዘ ሜጀር ያንግ ፎልድ ማውንቴን ኦፍ ዘ ወርልድ እንግዲህ በዓለም ላይ የሚገኙ በቅርብ ጊዜ የተፈጠሩ ፎልድ ማውንቴኖችን እነዚያን በግራፍ መንገድ ወይም በማፕ ስኬች አድርጋችሁ ማሳየት ነው። አራተኛ ድሮ ዲያግራም ቱ ሾው ፎርሜሽን ኦፍ ሆረስ ማውንቴን ኤንድ ሪፍት ቫሊ እንግዲህ ሆረስት እና ሪፍት ቫሊ የሚያሳዩ ዲያግራሞቹ ከተረዳችኋቸው በኋላ በስዕል መንገድ ማስቀመጥ የሚል ነው ማለት ነው። ስለዚህ በዛሬው ትምህርታችን እነዚህን ሀሳቦች እናያለን። ወደ ትምህርታችን ስንገባ ሜጀር ጂኦሎጂካል ፕሮሰስ ዘ ኤርዝ ኢዝ ኤ ዳይናሚክ ፕላኔት መሬት ተለዋዋጭ የሆነች ስቴብል ያልሆነች የመሬት ተለዋዋጭ የሆነች ፕላኔት ነች። ይህም በኢንተርናል እና በኤክስተርናል ፎርስ ምክንያት ማለት ነው። ጂኦሎጂካል ፕሮሰስ ኦከርስ ኮንስታንትሊ እንግዲህ በዓለም ላይ የመሬት መንቀጥቀጥ፣ የመሬት መሰንጠቅ፣ የመሬት መታጠፍ ፎልዲንግ ብለን የምንጠራው እንዲሁም ቮልኬኒዝም የመሬት መሸርሸር በነፋስ ወይም በውሃ ሊሆን ይችላል። እነዚህ ነገሮች በቋሚነት በምድራችን ላይ ይታያሉ። በዚህ ምክንያት ዳይናሚክ ነች ብለናል። The term geological process ምን ማለት ነው? Geological process is describing the natural forces that shape the physical makeup of our planet. በአይናችን የምናየው ፊዚካላዊ የሆነ ለውጥ በመሬት ላይ የሚፈጥሩ ሂደቶች ጂኦሎጂካል ፕሮሰስ ተብለው ይጠራሉ። ናቹራል ፎርስስ በተፈጥሯዊ መንገድ የሚመጡ ፎርሶች ያ ማለት ኤክስተርናል እና ኢንተርናል ፎርሶች ጂኦሎጂካል ፕሮሰስ ተብለው ይጠራሉ። ሶ ጂኦሎጂካል ፕሮሰስ ኢዝ the natural forces that shape the physical makeup of our planet Earth የመሬትን አወቃቀር ፊዚካል አወቃቀር ወይም አካላዊ አወቃቀርን የሚመሰረቱ ፎርሶች ጂኦሎጂካል ፕሮሰስ ይባላሉ። ፕሌት ቴክቶኒክ ለምሳሌ እነዚህ ምን ናቸው? ፕሌት ቴክቶኒክ የዓለማችን አህጉራት እንቅስቃሴ፣ ኢሮዥን የመሬት መሸርሸር፣ ኬሚካል ዌዘሪንግ፣ ሴዲመንቴሽን አር ኦል ኤግዛምፕል ኦፍ ፎርስስ ሲግኒፊካንትሊ አፌክት ዘ ኤርዝ ሰርፌስ ኤንድ አካውንት ፎር ሜጀር ፊውቸርስ እንግዲህ ምድር ላይ የሚፈጠሩ ተራራዎች ሊሆኑ ይችላሉ፣ የተለያዩ የመሬት አቀማመጦች በእነዚህ ምክንያት ነው ማለት ነው። ፕሌት ቴክቶኒክ፣ ኢሮዥን፣ ኬሚካል ዌዘሪንግ ኤንድ ሴዲመንቴሽን ይሆናሉ ማለት ነው። ሴዲመንቴሽን ስንል እንግዲህ በውሃ ተጠርጎ የመጣው አፈር ወደ ታችኛው የወንዙ ክፍል ይዘግጣል። ይሄ ሴዲመንቴሽን ወይም የዚህ ሴድመንት አኩሙሌሽን የሴድመንቶቹ ጥርቅም ትላልቅ የሆኑ የአለት ንብብሮችን ይፈጥራል። በተለይም ይሄ ሴዲመንተሪ ሮክ ብለን የምንጠራቸው ማለት ነው። The geological process are closely studied by geologists and earth scientists እንግዲህ ይሄ ጂኦሎጂካዊ ፕሮሰስ ኢንተርናል ኤክስተርናል ፎርስ ብለን የምንጠራቸው በዋነኝነት የሚያጠኑት ጂኦሎጂስቶች ይባላሉ ወይም ጂኦሎጂስት እንላቸዋል። እነዚህ ጂኦሎጂስቶች እና ስለ የመሬት ሁኔታን የሚያጠኑ ሳይንቲስቶች ስለ ጂኦሎጂካል ፕሮሰስ የሚያጠኑ ሰዎች ይሆናሉ ማለት ነው። ለምን ማጥናቱ አስፈለገ ካል አንደኛ ኢምፕሩቭ ዘ አንደርስታንዲንግ ኦፍ ዘ ፕላኔት ሂስትሪ እንግዲህ የመሬትን ሂስትሪ ለማወቅ ወይም ለማሳደግ ስለሚጠቅም። ሁለተኛ ሄልፕ ቱ ሎኬት ዩስፉል ሪሶርስ ሰቻስ ሜታል ኦርስ እንግዲህ የብረት ማዕድን ያለባቸው ጠቃሚ የሆኑ ማዕድናት ያለባቸው ቦታዎች ለማወቅ ማጥናት አስፈለገ። ሶስተኛ ኤድ ዘ ፕሪዲክሽን ኦፍ ፖቴንሻል ዲዛስተሪየስ ኢቨንትስ እንግዲህ በመሬት ላይ የሚከሰቱ
በኢንተርናል ፎርስ የሚከሰቱ ፎርሶችን ፕሪዲክት ለማድረግ ነው፣ ወይንም ይሄ ለመተንበይ እንዲያስችል ነው ማለት ነው የሚጠናው። ምሳሌ እርዝኩዌክ፣ ሱናሚ ኤንድ ቮልካኒክ ኢረፕሽን። ስለዚህ ጂኦሎጂካል ፕሮሰስ አር ክሎዝሊ ስተዲድ ባይ ጂኦሎጂስት ኤንድ እርዝ ሳይንቲስትስ ፎር the first one is improve and understand the planet history, 2 locate useful resource, 3 predict the potential disasters events ይሆናል ማለት ነው። ያ ማለት ስለ መሬት ያለን እውቀት ወይ መሬት በምን አይነት መንገድ ተፈጠረች ነው የሚለውን መልስ ለመመለስ አንደኛ፣ ሁለተኛ ምድር ላይ የትኞቹ ሪሶርሶች በተለያዩ የዓለም ክፍል ላይ ይገኛሉ የሚለው ለምሳሌ ፔትሮሊየም፣ ነዳጅ የመሳሰለው ወርቅ፣ አልማዝ፣ እነዚህ የመሳሰሉ ማዕድናት ለማውጣት የግድ የመሬትን ጂኦሎጂካል ሂስትሪ ማወቅ ያስፈልጋል ማለት ነው። ሶስተኛ ፕሪዲክት ለማድረግ ነው። ፕሪዲክሽን ኦፍ ፖቴንሻል ዲዛስተርስ ኢቨንትስ ፕሪዲክት ለማድረግ ወይ ለመተንበይ። ለምሳሌ የተወሰነ የመሬት ክፍል በዚህ ምክንያት ተፈጠረ፣ ስለዚህ በዚህ ጊዜ በዚህ ፎርስ ምክንያት እዚህ ኤሪያ ላይ እርዝኩዌክ፣ ፎልቲንግ ሊፈጠር ይችላል ብሎ መተንበይን ለመተንበይ ስለሚያገለግል ነው ማለት ነው። ስለዚህ በሶስት አበይት ምክንያቶች ጂኦሎጂስቶች ስለ መሬት ማጥናት ጀመሩ ማለት ነው። The geological process bring about change on the surface of the earth. The force that brings about change on the earth surface are divided into. እንግዲህ ምድርን የመሬት ክፍልን የሚቀይሩ ሁለት ኃይሎች አሉ ብለናል። እነዚህ ኢንዶጄኒክ ፎርስ ኤንድ ኤግዞጄኒክ። ውድ ተማሪዎች ኢንዶጄኒክ ፎርስ ስንል ኢንተርናል ፎርስ ወይንም ቴክቶኒክ ፎርስ እንላቸዋለን። ሌላ ስማቸው ማለት ነው። ኢንዶጄኒክ ሶስት ስም ይኖረዋል። ኢንዶጄኒክ፣ ኢንተርናል ኦር ዋት ቴክቶኒክ እንላቸዋለን። ኤግዞጄኒክ ፎርስ ኢስ ኮልድ ኤክስተርናል ኤንድ ግራዲሽናል ፎርስ ብለን እንጠራቸዋለን። ስለዚህ ኤግዞጄኒክ፣ ኤክስተርናል እንዲሁም ግራዲሽናል በሶስቱ ብንጠራው ስሙ ተመሳሳይ ነው ማለት ነው። ስለዚህ መሬት ላይ ሁለት አበይት ኢነርጂዎች አሉ ማለት ነው፣ ኢንተርናል ኤንድ ኤክስተርናል። እንግዲህ በዛሬ ትምህርት የምናየው ኢንተርናል ወይም ኢንዶጄኒክ ፎርስ ነው። They are used to describe the pressure that originate inside the earth. እንግዲህ ከታችኛው የመሬት ክፍል ወደ ላይ የሚወጣ ወይም የሚመጣ ኤነርጂ ነው ማለት ነው። Internal force are force that comes from inside of the earth. They create irregularities or unevenness of the surface of earth. እንግዲህ በመሬት ላይ እኩል ያልሆነ ወይም የተለያየ አባጣ ጎርባጣ የሆነ አፕ ኤንድ ዳውን ተራራዎችን፣ ሸለቆችን የሚፈጥር ነው ማለት ነው። ኢሬጉላሪቲ ተመሳሳይነት የሌለው የመሬት ክፍልን ይፈጥራል ማለት ወይም አንኢቭንነስን ይፈጥራል ማለት ነው። አንዳንድ ቦታ በጣም ተራራ የሆነ አንዳንድ ቦታ ደግሞ በጣም ዝቅተኛ ስፍራ ይሆናል ማለት ነው። ኢት ፎርምስ ዋት ኢሬጉላሪቲስ ኤንድ አንኢቭንነስ ኦን እርዝ። ዘይ ፎርምስ ዋት አፕስ ኤንድ ዳውንስ። አፕ ኢስ ማውንቴንስ ሂልስ፣ ዳውን ኢስ ሳድል ስፐር ቫሊ የመሳሰሉትን ይፈጥራል ማለት ነው። ኢንተርናል ፎርስ የመጀመሪያ ፎልዲንግ ነው። kind of force. The first type of force is called folding. Folding occur when rock layers are pushed by earth movement slide away. እንግዲህ ሁለት ተመሳሳይ የመሬት ክፍሎች ወደ ተመሳሳይ አቅጣጫ ሲገፋፉ የሚፈጥሩት ፎልዲንግ ነው። ለምሳሌ በቀላል ኤግዛምፕል ብነግራችሁ እጃችሁ ላይ አንድ ኤ4 ወረቀት ይዛችሁ ይሄ ኤ4 ወረቀት በእኩል ግፊት ወደ መሃል ብትገፉት የመሃለኛው ቦታ ወደ ላይ ወይም ወደ ታች ይታጠፋል ማለት ነው። ይሄ ምን ተባለ? ፎልዲንግ ተባለ። በመሬት ላይም እንደዛው ነው። the movement may be only from one direction. እንግዲህ ግፊት በአንድ አቅጣጫ ሊሆን ይችላል። it may also be from two directions ወይንም በሁለት አቅጣጫ ሊሆን ይችላል። when rock layers are pushed from two directions they are compressed. እንግዲህ የአለቶቹ ወደ ተመሳሳይ አቅጣጫ ስንገፋው ምን ሆነ? ኮምፕረስድ ብለን ጠራዋለን ማለት ነው። the rock layers are folded. በዚህ ምክንያት የአለቶቹ ወደ ላይ ወይም ወደ ታች ይታጠፋሉ። ቅድም ያልኳችሁ ወረቀት ወደ ተመሳሳይ አቅጣጫ ወይ ወደ ሴንተር ስትገፉት ወደ ተመሳሳይ አቅጣጫ ስትገፉት ከሁለቱም በኩል ወደ መሃል ስትገፉት የመሃሉ ቦታ ይታጠፋል። ይሄ ፕሮሰሱ ኮምፕሬሽን ተብሎ ይጠራል ወይም ኮምፕረስድ ብለን እንጠራዋለን። the layer of rock bend up from an upfold or anticline. እንግዲህ ይሄ አለቱ ሲገፋፋ ወደ ላይ የሚታጠፍ ከሆነ አንቲክላይን ይባላል። ወደ ታች ከሆነ ደግሞ ዳውንዋርድ ከሆነ ሲንክላይን ተብሎ ይጠራል ማለት ነው። if compression continue then simple fold are changed into asymmetrical overfold and overthrust folds. እንግዲህ ቅድም ያልነው አንቲክላይን እና ሲንክላይን በዚህ ምክንያት በጣም ግፊት ሲኖር
ይህ ፎልዲንግ ወይም ይሄ ጥፋት የተለያየ ስም ይኖረዋል። አሲሜትሪካል፣ ኦቨርፎልድስ ኤንድ ኦቨርትረስት ፎልድ ብለን እንጠራቸዋለን። አሲሜትሪካል ፎልድ ኢዝ ዋን ሊምብ ኢዝ ስቲፐር ዛን ዚ አዘር። እንግዲህ ጥፋቱ አንዱ ከሌላው በላይ ሲሆን ማለት ነው። ምን ማለት ነው? እንዲህ አይነት ስቲፕ የሆነ እንዲህ አይነት ስትራክቸር ሲኖረው ማለት ነው። እንዲህ አይነት ስትራክቸር ካለው ይሄኛው ሳይድ አሲሜትሪካል ብለን እንጠራዋለን። ሁለተኛው ኦቨርፎልድ ነው። ዋን ሊምብ ኢዝ ፑሽድ ኦቨር ዚ አዘር። እንግዲህ አንዱ ሊምብ በሌላው በጣም ሲገፋ ማለት ነው። ኦቨር ከመጠን በላይ ማለት ነው። በመጠን በላይ ሲገፋ። ሶስተኛው ኦቨርትረስት ዌን ፕሬዠር ኢዝ ቬሪ ግሬት። በጣም ከፍተኛ የሆነ ፕሬዠር ካለ a fracture occur in the fold and one limb is pushed forward over the other። እንግዲህ በጣም ስንገፋ ወይም ሲገፋፉ አንዱ አለት ሲሰባበር ሌላኛው ወደ ላይ ሲወጣ ማለት ነው። ይሄ ኦቨርትረስት ተብሎ ይጠራል። እንግዲህ በዚህ ዲያግራም ስናየው ይሄ አክሲዋል ፕሌን ይባላል። ሁለቱ እኩል የሚከፍላቸው ጫፍና ጫፉ ሊምብ ይባላል። እንግዲህ ወደ ታች የታጠፈው ሲንክ ላይን ይባላል። ሲንክ ላይን ሲንክ ያደረገ ማለት ነው። ይሄ ወደ ላይ እንዲህ የታጠፈው ደግሞ አንቲክ ላይን ይባላል። እንደ አጠቃላይ ማለት ነው። አንቲክ ላይን፣ ሲንክ ላይን፣ አንቲክ ላይን፣ ሲንክ ላይን፣ አንቲክ ላይን እንለዋለን ማለት ነው። እንግዲህ ይሄኛው ሲሜትሪካል ብለን የምንጠራው አንዱ ፎል በጣም ስቲፕ ከሆነ ማለት ነው። እንግዲህ ይሄኛው በጣም ስቲፕ ነው፣ ይሄ ደግሞ በጣም ገብተዋል ማለት ነው። ይሄ ሲንክ ላይን ይባላል። ይሄ ሲሜትሪካል አንቲክ ላይን እንለዋለን። አሲሜትሪካል ከሆነ ደግሞ ይሄኛው ነው። አንዱ ኦቨር ስላይድ ፓስ ካደረገ ሌላኛው ወደ ታች ከወረደ ነው። ኦቨር ትረንድ ካልነው ደግሞ ይሄኛው ነው ኦቨር ትረስት ያልነው ማለት ነው። ስለዚህ ሶስት አይነት ፎልዶች ይኖሩናል ማለት ነው። የማለት አንቲክ ላይን እና ሲንክ ላይን ሶስት አይነት ፎልድ ይፈጥራሉ። አሲሜትሪካል፣ ኦቨር ፎልድ እና ኦቨር ትረስት ፎልድ። አሲሜትሪካል ዋን ሊምብ ኢዝ ስቲፐር ዛን ዚ አዘር። ኦቨር ፎልድ ኢዝ ዋን ሊምብ ኢዝ ፑሽድ ኦቨር ዚ አዘር። ኦቨር ትረስት ፎልድ ኢዝ ዌን ፕሬዠር ኢዝ ቬሪ ግሬት። ሃይ ፕሬዠር ባለባቸው ቦታዎች ፍራክቸር ኦከር አለቱ ተሰባብሮ አንዱ ከበላዩ ሲሆን ማለት ነው። ዱሪንግ ዘ ላስት 400 ሚሊዮን ይርስ አጎ ዜር ሃቭ ቢን 3 ሜኒ ማውንቴን ቢልዲንግ ፕሮሰስ። እንግዲህ በፎልዲንግ ምክንያት የሚፈጠሩ ተራራዎች ይኖራሉ ማለት ነው። እነዚህ ተራራዎች እንግዲህ የመጨረሻዎቹ 400 ሚሊዮን ዓመታት ገደማ ሶስት አይነት የተራራ አፈጣጠሮች በምድር ላይ ተከስተዋል፣ ወይም ፎልድ ማውንቴን ተከስተዋል። ዚስ ፔሪየድ ኤክስፔሪየንስድ ማውንቴን ቢልዲንግ ፕሮሰስ። ይሄ ማውንቴን ቢልዲንግ ፕሮሰስ ምን ይባላል? ኦሮጀነሲስ ይባላል። ፎልድ ማውንቴን ቢልዲንግ ፕሮሰስ ኢዝ ኮልድ ኦሮጀነሲስ። ፎልድ ማውንቴንስ ፎርምድ ዲዩሪንግ ዘ ፈርስት ኤንድ ሰከንድ ማውንቴን ቢልዲንግ ፔሪየድስ። እንግዲህ ሶስት ብሎናል እዚህ ጋር 3 ሜኒ ፔሪየድ አለ። ፈርስት ፔሪየድ፣ ሰከንድ ፔሪየድ እና ሰርድ ፔሪየድ ማለት ነው። የመጀመሪያውና ሁለተኛው ፔሪየዶች የፈጠሩት ማውንቴን ኦልድ ፎልድ ማውንቴን ይባላል። የመጨረሻው ሶስተኛው ፔሪየድ ወይም ታይም የፈጠረው ደግሞ ያንግ ፎልድ ማውንቴን ተብሎ ይጠራል ማለት ነው። እንደ አጠቃላይ ግን እነዚህ ፎልድ ማውንቴኖች የሚፈጠሩበት ሂደት ምን ይባላል? ኦሮጀነሲስ ተብሎ ይጠራል። ያንግ ፎልድ ማውንቴንስ ፎርምድ ዲዩሪንግ አልፓያን ኦሮጀነሲስ። እንግዲህ አልፓያን ኦሮጀኒ በሚባለው ፔሪየድ ላይ የተፈጠረው ተራራ ያንግ ፎልድ ማውንቴን ይባላል። ማውንቴንስ ቢሎንጊንግ ለምሳሌ በዚህ ጊዜ የተፈጠሩት ኤንዲስ፣ ሮኪስ፣ አልፕስ፣ ሂማሊያ፣ አትላስ እና አውስትራሊያን አልፕስ ይሆናሉ ማለት ነው። ያንግ ፎልድ ማውንቴን። ኦልድ ፎልድ ማውንቴንስ they are dating back to 150 to 300 ሚሊዮን years ago። እንግዲህ ኦልድ ብለን የምንጠራቸው በጣም ረጅም ዕድሜ ያላቸው ከ250 እስከ 300 ሚሊዮን ዓመት ያላቸው ማለት ነው። formed during the first and second mountain building periods። በመጀመሪያውና በሁለተኛው ማውንቴን ቢልዲንግ ወይም የተራራ ግንባታ ጊዜ የተፈጠሩ ናቸው። ለእነዚህ ማሳያ ስካንዲቪየን ካንትሪ ያሉበት ይሄ ካልዶኒድስ ማውንቴን መውሰድ እንችላለን። እነ ስዊድን ያሉበት አካባቢ ማለት ነው። አፓላቺያን ማውንቴን፣ ዩራልስ አውሮፓ ውስጥ የምናገኘው፣ አፓላቺያን አሜሪካ ውስጥ ነው። ሳም ኤግዛምፕል ኦፍ ኦልድ ማውንቴን። ስለዚህ ያንግ ፎልድ ማውንቴን የሚባሉት ያንግ ፎልድ ማውንቴን ኤንዲስ፣ ሮኪስ፣ አልፕስ፣ ሂማሊያ፣ አትላስ እና አውስትራሊያን አልፕ ይሆናል። ኦልድ ፎልድ ማውንቴን የሚባሉት ካልዶኒድስ ኦር ስካንዲቪየን ማውንቴን፣ አፓላቺያን ማውንቴን፣ ዩራልስ አር አን ኤግዛምፕል ኦፍ ኦልድ ማውንቴን ይሆናሉ ማለት ነው። እንግዲህ እነዚህ ማውንቴኖች ስናይ ሮኪስ ኖርዝ አሜሪካ፣ ኤንዲስ ሳውዝ አሜሪካ ቺሊ፣ አልፕስ እንግዲህ እዚህ ያለው ቅድም ያለው
ቅድም ያየናቸው እነዚህ በተለይም የካልዶኒድስ ወይም ስካንዲቪየን ያልናቸው እዚህ ኤሪያ ላይ ያለው አልፕስ፣ ዩራልስ ይሄ ኢሮፕ እና ሩሲያ ላይ የሚገኘው አላቲያ ብለን የምንጠራው፣ እንዲሁም ይሄ አትላስ ኖርዝ አፍሪካ ላይ የሚገኘው፣ ድራንክስበርግ ሳውዝ አፍሪካ ላይ የሚገኘው አውስትራሊያን አልፕስ ይሄ አውስትራሊያ የሚገኙ ተራራዎች ይሆናሉ ማለት ነው እንደ አጠቃላይ። ስለዚህ እነዚህ ፎልድ ማውንቴን ተብለው ይጠራሉ ማለት ነው። ያንግ ብለን የጠራናቸው ኤንዲስ ሮኪስ አልፕስ። እንግዲህ እዚህ ጋር ሮኪስ ኤንዲስ አልፕስ፣ ሂማሊያ አትላስ አውስትራሊያን አልፕ፣ ሂማሊያ ሂር እንግዲህ ሂማሊያ የሚገኘው እዚህ አካባቢ ነው። ያ ኔፓልና በተለይም ከፓኪስታን፣ አፍጋኒስታን፣ ኢንዲያ፣ ቻይና አካባቢ አውስትራሊያን አልፕስ እነዚህ የማን ኤግዛምፕል ናቸው? የያንግ ፎልድ ማውንቴን ማሳያዎች ይሆናሉ ማለት ነው። የኦልድ ፎልድ ማውንቴን ማሳያዎች ደግሞ ይህ ስካንዲቪየን ካንትሪ እዚህ ጋር የሚገኙት ዩራልስ መውሰድ እንችላለን። አንደኛው ዩራልስ ኢዝ አን ኤግዛምፕል ስካንዲቪያን ላይ ያሉት እና አፓላቺያን ምሳሌ ይሆናሉ ማለት ነው። ስለዚህ እንዳጠቃላይ ይሄ በዓለማችን ላይ ያንግ እና ኦልድ ፎልድ ማውንቴን የሚገኙባቸው ስፍራዎች ናቸው ማለት ነው። ሌላኛው ሁለተኛው ፎርስ ፎልቲንግ ይባላል። ፎልቲንግ ኢዝ ክራኪንግ የመሬት መሰንጠቅ። ፎልት ኢዝ ክራክ ኦን ዘ ኤርዝ ክረስት የውጭኛው የመሬት ክረስት ያ ማለት እስከ 70 ኪሎ ሜትር ዴፕዝ ያለው የመሬት ክረስት መሰንጠቅ ፎልት ተብሎ ይጠራል። ኢት ኢዝ ፎርምድ ባይ ፎርስ ኦፍ ቴንሽን ኤንድ ኮምፕሬሽን ሁለት ፎርሶች ወደ ተመሳሳይ አቅጣጫ ሲገፋፉ ወይንም ወደ ተለያየ አቅጣጫ ሲገፋፉ የሚፈጥሩት ነው። ወደ ተለያየ አቅጣጫ ሲገፋፉ የሚከሰተው ስንጥቅ ቴንሽን ይባላል። ወደ ተመሳሳይ አቅጣጫ ወደ አንድ አቅጣጫ ወደ ተቃራኒ አቅጣጫ ሲገፋፉ ቴንሽን ይባላል። ወደ ተመሳሳይ አቅጣጫ ተገፋፍቶ አለቱ ሲሰበር ኮምፕሬሽን ይባላል። ፎልት ሜይ ኦከር ኢን ዘ ሮክ አሎንግ ሲንግል ላይን በጣም ቀጭን በሆነ ላይን ውስጥ ክራክ የሚያደርገው when this happened rock are displaced either upward or downward እንግዲህ ሮኮቹ አለቶቹ ቦታቸውን ይለቃሉ ወደ ላይ በመሄድ ወይንም ወደ ታች በመታጠፍ ወይ በመሰባበር ማለት ነው። እንግዲህ እዚህ ጋር በመታጠፍ ሳይሆን በመሰባበር ብላችሁ አስተካክሉት። a developed fault may roughly parallel to each other እንግዲህ ይሄ የተፈጠረው ፓራላል ወይም ይሄ የተሰነጠቀው ስንጥቅ ፓራላል ነው ትይዩ ነው ማለት ነው እርስ በርሱ። where parallel faults have occurred the land in between may sink ፓራላል የሆነ ፎልት ካለን አለቱ የመሃለኛው አለት ወደ ታች ይሰምጣል። በዚህ ምክንያት ሪፍት ቫሊ የሚባል ነገር ይፈጥራል። ነገር ግን ሜቢ ፎርስድ ሙቭ አፕዋርድ ወደ ላይ አፕሊፍት ካደረገ ብሎክ ማውንቴን የሚባል ነገር ይፈጥራል ማለት ነው። ምን ማለት ነው? ሁለት ተመሳሳይ አቅጣጫ ሲገፋፉ የመሃሉ ቦታ እንዲህ ከወረደ ምን ብለን እንጠራዋለን? ሪፍት ቫሊ እንለዋለን። ሁለቱም እርስ በርሳቸው ሲገፋፉ የመሃሉ ቦታ ወደ ላይ አፕዋርድ ሙቭ ካደረገ ወይም ይሄ አፕዋርድ ፍራክቸር ካደረገ ምን ተብሎ ይጠራል? ብሎክ ማውንቴን ተብሎ ይጠራል ማለት ነው። ስለዚህ because of faulting two kind of landforms are formed. This movement of the earth will result in formation of the following landform. Rift Valley and block mountains are formed by faulting or cracking ይሆናል ማለት ነው። Rift Valley they are formed when the land between two faults sink down. ሁለት ፎልት ላይኖች ወደ ታች ሲሰምጡ ሲንክ ሲያደርጉ እንግዲህ አንዱ ወደዚህ ይሄዳል ቴንሽናል ፎርስ፣ አንደኛው ይሄ ቴንሽናል ፎርስ ነው። ዘኔ መሃል ቦታ ወደ ታች ሲሰምጥ ምን ይባላል? ሪፍት ቫሊ ይባላል። the block on both sides of the valley forms plateau እንግዲህ እነዚህ ዳርና ዳር ያሉት ደግሞ ምን ይባላሉ? ፕላቶ ወይንም አምባ ምድር ይባላሉ። ለምሳሌ ኢስት አፍሪካን ሪፍት ቫሊ is formed by faulting ይሆናል። ሁለተኛ ብሎክ ማውንቴን ነው። በሁለት ብሎኮች መካከል የሚገኝ ተራራ ማለት ነው። they are formed when the land between two parallel fault is pushed upward እንግዲህ በዚህኛው መካከል ያለው ይሄኛው ስንጥቅና እዚህ ጋር ያለው ስንጥቅ ክራክ ሲያደርግ ይህ እነዚህ ኤሪያዎች ወደ ታች ሲሰምጡ የመሃሉ ቦታ ወደ ላይ አፕሊፍት ያደርጋል። በዚህ ምክንያት ምን ይፈጥራል? ብሎክ ማውንቴን ይፈጥራል። ብሎክ ማውንቴን ኢዝ ኮልድ ሆረስት ተብሎ ይጠራል። ይሄ ብሎክ ማውንቴን ምን ተብሎ ይጠራል? ሆረስት ብለን እንጠራዋለን። እዚህ አፋር ሆረስት ማውንቴን አንዱ ማሳያ ነው ማለት ነው። እንግዲህ ከተሰነጠቀ ለምን ወደ ታች አይገባም ወይ ትችላላችሁ? ወደ ታች የሚገባው ሪፍት ቫሊ አለው። ነገር ግን ክራኪንጉ በቴንሽናል ፎርስ ምክንያት ሲገፋፋ
እንግዲህ ይሄ ሰንጥቋል፣ ይሄኛው ሰንጥቋል። ይሄኛው ዳርና ዳሩ ወደ ታች ይወርዳሉ፣ የመሀለኛው ወደ ላይ አፕሊፍት ያደርጋል ማለት ነው። ያ ማለት ስንጥቁ ካለ ወደ ታች ፑሽ የሚያደርጉት ወይንም የሚገፉት አለቶች ወደ ታች የወረዱ ሲሄዱ በጣም የገፉት ስለሚሄዱ የመሀል ቦታ ወደ ላይ የወጣ ይሄዳል። ይሄ ብሎክ ማውንቴን ተብሎ ይጠራል ማለት ነው። ውድ ተማሪዎች እንግዲህ ቅድም እንዳልኳችሁ ኪተርም ብለናል። እንግዲህ በዛሬው ትምህርት ያየናቸው ፎልዲንግ፣ ፎልቲንግ፣ አንቲክላይን፣ ሲንክላይን የሚል አይተናል። ቬንት ፊየር ክሬተርና ሱናሚ ቀጣይ ክፍለ ጊዜ ላይ እናየዋለን፣ በቀጣይ ስላይድ ማለት ነው። ፎልዲንግ ስንል ቤንዲንግ ኦፍ ዚ ኤርዝ ይሆናል። ፎልቲንግ ኢዝ ክራኪንግ ኦፍ ዚ ኤርዝ። አንቲክላይን ኢዝ አፕወርድ ሙቭመንት ኦፍ ዚ ኤርዝ። ሲንክላይን ኢዝ ሲንኪንግ ኦር ዳውንዋርድ ሙቭመንት ኦፍ ዲ ኤርዝ የሚሉት ይሆናሉ ማለት ነው። እንግዲህ ቅድም በትምህርታችን ያየነው ጂኦሎጂካል ፕሮሰስ ማለት ምን ማለት ነው ብለን አይተናል። ይህ ማለት ናቹራል ፎርስ ዛት ሼፕስ ዘ ፊዚካል ሜካፕ ኦፍ አወር ፕላኔት። እንግዲህ ጂኦሎጂስቶች እና ኤርዝ ሳይንቲስቶች በሶስት ምክንያቶች ስለ መሬት አጥንተዋል ብለናል። አንደኛው አንደርስታንድ ዘ ፕላኔት ሂስትሪ፣ ሁለት ሎኬት ዩስፉል ሪሶርስ፣ ሶስት ፕሪዲክሽን ኦፍ ፖቴንሻል ዲዛስተርስ ኤቨንትስ። በዚህ ጂኦሎጂካል ፕሮሰስ ብለን የምንጠራቸው ሁለት አይነት ፎርሶች ናቸው ብለናል፣ ኢንዶጄኒክ እና ኤግዞጄኒክ። ኢንዶጄኒክ ምናል ነው ኢንተርናል ፎርስ ወይም ቴክቶኒክ ብለን ጠራ ነው። ኤግዞጄኒክ ኤክስተርናል ወይንም ግራዲሽናል ፎርስ ብለን ሰየም ነው ማለት ነው። እንግዲህ ኢንተርናል ፎርስ ውስጥ የምናያቸው ያው ኢንተርናል ፎርስ ማለት ኢንሳይድ ኦፍ ዚ ኤርዝ የሚመጡ ወይንም ይሄ ኢሬጉላር የሆነ የመሬት ሼፕ የሚፈጥሩ ይህም ማውንቴኖችን እና ዲፕሬሽኖችን ማለት ነው። እነዚህም ፎልዲንግ፣ ፎልቲንግ፣ እርዝኩዊክ እና ቮልካኒዝም ይሆናሉ። በዛሬው ትምህርት ያየነው ፎልዲንግ ማለት ምን ማለት ነው? ወይን ሮክ ሌየርስ አር ፑሽድ ባይ እርዝ ሙቭመንት ሳይድ ዌይ ኢዝ ኮልድ ፎልዲንግ። ሙቭመንት ሜይ ቢ ኦንሊ ፎር ዋን ዳይሬክሽን ኦር ቱ ዳይሬክሽን ሊሆን ይችላል ብለናል። ወደ ተመሳሳይ አቅጣጫ ሲገፋፉ ኮምፕሬሽን ወይም ኮምፕረስድ እንለዋለን። አፕዋርድ ቤንዲንግ ኢዝ ኮልድ አንቲክላይን፣ ዳውንዋርድ ቤንዲንግ ኢዝ ኮልድ ሲንክላይን። እንግዲህ በከፍተኛ ፎልዲንግ ምክንያት ወይንም ይሄ በመገፋፋቱ ከፍተኛ መገፋፋቱ የጨመረ ሲሄድ ሶስት አይነት ፎልዶች ይፈጥራሉ። አሲሜትሪካል፣ ኦቨር ፎልድ እና ኦቨር ትረስ ፎልድ የሚለውን አይተናል ልዩነታቸውን በቀላሉ። እንግዲህ አሲሜትሪካል የሚለውን አይተናል። ኦቨር ተርንድ የሚለውና ሲሜትሪካል ብለን ያየነው ነው ማለት። ሲሜትሪካል ማለት ኦቨር ፎልድን ኢንዲኬት ያደርጋል ማለት ነው። እንግዲህ በዓለም ላይ በፎልዲንግ ምክንያት ሁለት አይነት ተራራዎች ይፈጠራሉ። ያንግ ፎልድ ማውንቴን እና ኦልድ ፎልድ ማውንቴን የሚለውን አይተናል። እንግዲህ በዓለም ላይ የትኛዎቹ የዓለም ክፍሎች ላይ ይገኛሉ? እንግዲህ እነዚህ ፎልድ ማውንቴኖች ጫፍ ላይ ነው የሚገኙት ብለናል። እንግዲህ የእነዚህ ፎልድ ማውንቴኖች ጥቅም ይሄ ሙቭመንትን ኮንትሮል ማድረግ ነው፣ ወይም ይሄ መሬትን እንደ ችካል ወጥሮ የሚይዙ ናቸው ማለት ነው። ምክንያቱም እንደምታዩቸው እያንዳንዱ ዌስተርን ኮስት ወይም ጫፍ ላይ ነው የሚገኙት። ሮኪ ጫፍ ላይ ነው፣ እንግዲህ ይሄኛውም ጫፍ ላይ ነው። እያንዳንዱ ማውንቴን የምናገኘው ጫፍ ላይ ነው ማለት ነው። ፎልቲንግን እንግዲህ ሁለት አይነት ፎልቲንግ ምን ማለት ነው ብለው አይተናል። ክራኪንግ ኦፍ ዚ ኤርዝ ብለናል። ሁለት አይነት በፎልዲንግ ምክንያት ሁለት አይነት ላንድ ፎርሞች ይፈጠራሉ ብለናል። ሪፍት ቫሊ እና ብሎክ ማውንቴንስ። ሪፍት ቫሊ ምን ማለት ነው፣ ብሎክ ማውንቴን ምን ማለት ነው የሚለውን አይተናል። እንዳጠቃላይ እንግዲህ ሪፍት ቫሊ ስትሬች የሚያደርገው በተለይ የሚታወቅ ግሬት ኢስት አፍሪካን ሪፍት ቫሊ ነው። ይሄ ግሬት ኢስት አፍሪካን ሪፍት ቫሊ ከሬድ ሲ እስከ ሞዛምቢክ የተዘረጋ ነው። ጠቅላላ ሌንግዙ 7200 ኪሎ ሜትር ነው። አፍሪካ ውስጥ ያለው ሌንግዝ 5600 ኪሎ ሜትር ነው። እንግዲህ ይሄ ግሬት ኢስት አፍሪካን ሪፍት ቫሊ በውስጡ ብዙ ሌኮች ይገኛሉ ማለት ነው። እነዚህ ሌኮች ሪፍት ቫሊ ሌክ ብለን እንጠራቸዋለን ማለት ነው። ለምሳሌ ሌክ ሐዋሳ፣ ጫሞ፣ አባያ፣ ላንጋኖ ብንወስድ በዚህ ሪፍት ቫሊ ውስጥ የሚገኙ ናቸው። ሌላኛው ይሄ ብሎክ ማውንቴን ያልነው በሁለት ብሎኮች መካከል ያለው ቦታ ወደ ላይ አፕሊፍት ሲያደርግ የሚፈጠር ነው ብለናል። ስለዚህ የመሀሉ ቦታ ወደ ላይ አፕሊፍት ወይም አፕዋርድ ፑሽት ሲደረግ እነዚህ ሲገፉት የመሀሉ ቦታ አፕዋርድ ሙቭ ያደርጋል። ይሄ ብሎክ ማውንቴን ወይም ሆረስት ማውንቴን ብለን ጠራ ነው። ለምሳሌ አፋር ሆረስት ማውንቴን ወይም አፋር ውስጥ የሚገኙ ተራራዎች በዚህ ምክንያት ተፈጥረዋል ማለት ነው። የዛሬው ትምህርታችን ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ክብር ይስጥልኝ። በመጨረሻም ማጠቃለያዎቹን ዲስፕሌይ ያደርግላችኋለሁ። ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን ግን አትዘንጉ።